የጀግና ታጋይ ሜጀር ጀነራል ወድነጮ የቀብር ስነ ስርዓትን እናስቀድም። በፋሺስቱ አብይ በትግራይ ማንነቱ ብቻ ለ18 ወራት ታስሮ ሲሰቃይ የነበረው ሜጀር ጀነራል ገብረመድህን ፍቃደ ማለትም ወድነጮ የቀብር ስነ ስርዓቱ ትላንት ሲፈጸም ከፍተኛ የተቃውሞና የቆራጥነት ስሜት መታየቱ ይታወሳል። በቀብር ስነ ስርዓቱ በትጋሩ ማንነታቸው ብቻ ለእስርና እንግልት ከፍ ሲልም በሴራ ለተሞላ ግድያ የተጋለጡ የትግራይ ተወላጆች ጉዳይ ያሳስበናል ያሉ ዜጎች ተቃውሞ አሰምተው ነበር። ተቃውሞ መሰማቱ ያልተዋጠላቸው የፋሺስቱ ቡድን አንዳንድ ሚዲያዎች ታዲያ ተቃውሞ ባሰሙ አካላት ላይ አስቸኳይ እርምጃ እንዲወሰድ ሲጠይቁ ተደምጠዋል። ይህ በሆነ በሰዓታት ውስጥ በቀብር ስነ ስርዓቱ ብሔር ተኮር ጥቃት ይቆም፣ ተጋሩን ለይቶ መግደል ይብቃ ያሉት እየተለዩ መታሰር መጀመራቸውን የሚጠቁም መረጃ ከማህበራዊ ሚዲያ አግኝተናል። ቢሆንም ድርጊቱ የፋሺስቱን ቡድን አራዊትነት ከማረጋገጥ በተጨማሪ ወኔ የሚፈጥርና ተስፋ የማያስቆርጥ እንደሆነ በመግለጽ በርካቶች ጉዳዩን ሲጋሩ ተመልክተናል። አምነስቲ ኢንተርናሽናል በትግራይ ህዝብ ላይ የተፈጸመውን ጄኖሳይድ ተከትሎ ከመነሻው የጥላቻ ንግግር በስፋት ይሰራጭ እንደነበር በማስረጃ አቅርቧል። አምነስቲ እንግዲህ ፋሺስቱ አብይ አህመድ በቀጥታ የትግራይ ህዝብን ክብር የሚነኩ የጥላቻ ንግግሮች በስፋት ያሰማ እንደነበር የሚገልጽ ማስረጃ ነው ያቀረበው። ይህ ማስረጃ ታዲያ ዓለም አቀፍ ህግን የሚጻረር እንዲሁም ራሱ ፋሺስቱ ቡድን ያረቀቀውንና ያጸደቀውን የጥላቻ ንግግር አዋጅ የሚቃረን እንደሆነ ተመላክቷል። አብይ በራሱ አንደበት ከተናገራቸው የጥላቻ ንግግሮች በተጨማሪ ከስሩ ያሉ ባለስልጣናትም በርካታ የጥላቻ ንግግሮች ማሰማታቸውን ነው አምነስቲ የጠቆመው። በርካቶች ታዲያ ፋሺስቱን ቡድን ለህግ ለማቅረብ የሚያግዝ ተጨማሪ እርምጃ እያሉ የተቀባበሉ ሲሆን አንዳንዶችም ከ50 በላይ የጥላቻ ንግግሮች የተሰነዱበትን ማስረጃ በማያያዝ አምነስቲ ለጀመረው ተጠያቂነትን ለማስፈን የሚያግዝ ሂደት እንደሚያፋጥኑ በመግለጽ ልጥፉን ተጋርተውታል። በኤርትራ አስመራ የሚገኘው የአሜሪካ ኤምባሲ የአምባገነኑ ኢሳያስ ሰራዊት ከትግራይ በአስቸኳይ መውጣት አለበት ሲል የሰጠው መግለጫ ሌላኛው ትኩረት የተቸረው አጀንዳ ነው። ኤምባሲው የኢሳያስ ሰራዊት ከያዛቸው የትግራይ መሬት ሙሉ በሙሉ ደግሞም በአስቸኳይ እንዲወጣ እንዲሁም በትግራይ ወረራ ላይ የተሳተፉትን ተጠያቂ እንዲያደርግ በመግለጫው አስታውሷል። በርካቶች ይህን ልጥፍ የተጋሩ ሲሆን ወታደሩ ብቻ ሳይሆን ራሱ አምባገነኑ ኢሳያስም ተጠያቂ መሆን አለበት የሚል አስተያየት በስፋት አስፍረውበታል። ኤምባሲው የአምባገነኑ ኢሳያስን ሚስጥሮች እያወጣ በተደጋጋሚ መውቀሱን ተከትሎ በኤርትራ ውስጥ ኢሳያስን እንዳሻው የመውቀስና የመቃወም ሙሉ መብት ያለው ብቸኛው አካል የአሜሪካ ኤምባሲ ነው የሚል ልጥፍ በርካቶች የወደዱት ሆኗል። በተባበሩት መንግስታት የጸጥታው ምክር ቤት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ በትግራይ ህዝብ ላይ የተጋረጠውን ሰው ሰራሽ ረሃብ አስመልክተው ያጋሩት ልጥፍ በርካቶች ተቀባብለውታል። እሳቸው እንግዲህ ሚሊዮኖች የዕለት ጉርሳቸው የሚያገኙበትን ሁኔታ እያሰቡና እየተጨነቁ እኛ ዝም ብለን አንመለከትም የሚል መረር ያለ ሀሳብ ነው ያቀረቡት። ሀገራቸው አሜሪካ በታጣቂ ወራሪና በምግብ እጦት የሚንገላታ ሰላማዊ ህዝብ መካከል ያለውን ግርዶሽ ማፍረስና ሰብአዊ እርዳታ በቀጥታ ማድረስ እንዳለባት ጠቁመዋል። ይህን የሊንዳ ቶማስ ግሪንፊልድ ሀሳብ ታዲያ በርካቶች ተቀባብለውት ተመልክተናል። ከዚሁ ጋር በተያያዘ የተባበሩት መንግስታት ለጉዳዩ አስቸኳይ መፍትሄ አለመስጠቱን ተከትሎ የጉተሬዝ ረሃብ እያሉ በርካቶች ሲጠሩትና ስያሜውን ሲስማሙበት አስተውለናል። ሉሲ ካሳ የተባለች ጋዜጠኛ ተሸላሚ መሆኗ የሚገልጸውን መረጃ እናስከትል። ይህች ጋዜጠኛ በትጋሩ እንስቶች ላይ በፋሽስታውያንና ወራሪ ኃይሎች የደረሰባቸውን ጾታዊ ጥቃት አስመልክታ ያሰናዳችው ሀተታዊ ጽሁፍ የአመቱ ምርጥ ጽሁፍ ተብሎ ተሸላሚ አድርጓታል። በርካቶች እንኳን ደሳለሽ የሚል መልእክት እያስተላለፉ ልጥፉን የተጋሩ ሲሆኑ ትግራይ ቮይስ የተሰኘው የትዊተር ተጠቃሚ አለም ጾታዊ ጥቃት የሚገልጸውን ዜና ሸልማ፣ ለእውነተኛ ተጠቂ ሰዎች ግን ደንታቢስ ሆነች የሚል የዓለም አቀፉን ማህበረሰብ ቸልተኝነት በነገር ሸንቆጥ ያደረገ ሀሳብ አቅርቦ በርካቶች ተቀባብለውታል። ግሪስ ብላክሊ የተሰኘች ግለሰብ በትግራይ ህዝብ ላይ እየተፈጸመ ያለው ጄኖሳይድ እንዲሁም የቀጠለው ከበባና ክልከላ እጅግ አስደንጋጭ እንደሆነ ገልጻለች። የትግራይ ህዝብን ሁኔታ በሚመለከት ዝርዝር መረጃና በቂ እውቀት ያገኘችው በአሜሪካ የታክሲ አገልግሎት ከሚሰጣት አንድ ትግራዋይ ሾፌር እንደሆነም ጠቁማለች። በርካቶች ታዲያ የእሷን ሀሳብ እየተጋሩት ሲሆን ተጋሩ በያሉበት ሁሉ በህዝባቸው ላይ የሚደርሰውን ግፍና ጭፍጨፋ ለማጋለጥ የሚያደርጉትን ጥረት ሲያደንቁ አስተውለናል። 81ኛው የአርበኞች መታሰቢያ ሲከበር ሳህለ ወርቅ ዘውዴ እንዲሁም ደመቀ መኮንን ባስተላለፉት መልእክት የወቀሳ ብዛት እየዘነበባቸው ይገኛል። ሳህለ ወርቅ ዘውዴ ሁሌም ሰላምንና መግባባትን እያስቀደምን አቅጣጫችንን እናስተካክል ያለች ሲሆን በትግራይ ህዝብ ላይ ያ ሁሉ ግፍና ጭፍጨፋ ሲፈጸም ለምን ዝምታን መረጠች? ለምንስ ከፋሽስቱ ጎን ቆመች? የሚል ወቀሳ ተከትሏታል። ምንም እንኳ እስካሁን ፕሬዝደንታዊ ግዴታዋን ሳትወጣ ብትቆይም ከረፈደም ቢሆን ስለ ሰላምና መግባባት ማውራት መጀመሯ በራሱ ጥሩ ነገር ነው የሚል አስተያየትም ተመልክቷል።
አበርክተናል ለመጪው ትውልድ ነጻ ሰላማዊና የለማች ሀገር ለማውረስ መስራት ያስፈልጋል ያለው ደመቀ መኮንን ደመፋሰስና የርስ በርስ ግጭት እንዲኖር ፋኖን ያስተጣጠቁ ይህንን መናገር አፈቅቤ ሆደ ጩቤነት ነው ያሁኑ ብልጽግና አርበኝነትን ሳይሆን አረመኔነትን አስተምሮናል የሚሉና መሰል ወቀሳና ተቃውሞ እየደረሰበት ሁሉ አለ ዛሬ መራረጥናቸው የማህበራዊ ሚዲያ መረጃዎች እነዚህን ይመስላሉ።